ሽማግሌ ቸኮለሽ ጌታ ነህ ይባላል። የጤና ኤክስቴንሽን ባለሙያ ነኝ። አሁን የሚገኘው በአማራ ክልል በምዕራብ ጎጃም ዞን ደንበጫ ወረዳ የመህል ቀበሌ ጨባጎጥ ውስጥ ነው። በአካባቢያችን የሚገኙ አርሶ አደሮች ከዚህ ቀደም ከበቆሎ የተለያዩ ምግቦችን እያዘጋጁ ሲመገቡ ኑረዋል። ሆኖም ግን ስንጠቀምበት የነበረው የበቆሎ ዝርያ በቂ የሰውነት ገንቢ ንጥረ ነገር ማለትም ፕሮቲን ስላልነበረው የሚፈለገውን ጥቅም ማግኘት አልተቻለም ነበር። በተጨማሪም በቆሎን ከተለያዩ አትክልቶች ጋር በመቀላቀል መጠቀም የተለመደ አልነበረም። የአዘገጃጀት ዘዴና መጠኑም በተጠና መልኩ አልነበረም። በመሆኑም ከአልሚ በቆሎ ከሚሰሩ የምግብ አይነቶች መካከል አንዱ የሆነውን የፍርፍር አዘገጃጀትን ከወይዘሮ በአምላክ ወዳጅ ቤት በመሄድ በተግባር እናያለን። ወይዘሮ በአምላክ ሰላም አላችሁ? ዛሬ የመጣሁት በሳሳ ከዋ ግሎባል በተሰጠው ስልጠና መሰረት የአልሚ በቆሎ ፍርፍር ምግብን አዘገጃጀት እንድታሳይ ፈልጌ ነው። እዚህ አረፍ በይና ቆይና እኔ አዘጋጀዋለሁ። ቁጭ። የአልሚ በቆሎ ፍርፍርን ለማዘጋጀት የሚያስፈልጉ ግብዓቶች ምን ምን ናቸው? የሚያስፈልጉ ግብዓቶች የአልሚ በቆሎ ዱቄት፣ ቲማቲም፣ ቃሪያ፣ ነጭ ሽንኩርት፣ ቀይ ሽንኩርት፣ ዘይት፣ አሻቦ፣ ተመጠነ ድቁስ። ውሃ በትንሹ ወይዘሮ በአምላክ የአልሚ በቆሎ ፍርፍር ለማዘጋጀት የሚያስፈልጉ ቁሳቁሶች ምን ምን ናቸው? የሚያስፈልጉ ቁሳቁሶች ወንፊት፣ የደውቄቱ መንፊያ፣ ላዳን፣ ማብሰያ፣ ብረት ድስት፣ ጭልፋ መቀነሻ፣ የውሃ መጥለቂያ ጣሳ፣ ማንፈርፈሪያ ሳኒ፣ መክተፊያ ካራ፣ ጣውላ፣ መቅረቢያ፣ መመገቢያ ሰርቪስ፣ ማማስያ ማንካ። ወይዘሮ በአምላክ እስኪ ቁሳቁሶችን ካሳየሽኝ አሁን ደግሞ አሰራሩን አሳየ። የአልሚ በቆሎ ፍርፍር ለማዘጋጀት ሁለት ደረጃዎች አሉ። አንደኛ ቅድመ ዝግጅት፣ ሁለተኛ ተግባራዊ ስራ ቅደም ተከተል። ካቢያን አጥልቻለሁ። ሁለተኛ እጀት ታጠባለሁ። እቃዎችንም አጣጥቤ አዘጋጅቻለሁ። ከዚያ የአልሚ በቆሎ ዱቄት ይነፋል። ከዚያ ሽንኩርት ይላጣል፣ ይከተፋል። ሽንኩርት ይላጥና በደቂቁ ይከተፋል።
ሐኪሜን እልጥና እከትፈዋለሁ። በዚያ ዘንኪ እናደርጋለሁ። ይኸው ነጭ ሽንኩርት እና ቲማቲም እናደርጋለሁ። ሽንኩርት ይበስሏል። አሁን ቲማቲሙን ያደርጋለሁ። ጨሬን አረግና አብሬ አቅበለዋለሁ። ተኳ በትንሹ አረግና አብሮ ይሰራል። አሁን አሻዊ አረጋለሁ። አንዷን ቃሪያ ከትፍና ጨምራታለሁ። የልሚ በቆሎ ዱቄት ጨምርና አንፈረፍራለሁ። እንግዲህ ደርሷል፣ አወጣዋለሁ። እንግዲህ በመመገቢያው ሰርቪስ ገለብጥና በይ እስቲ ብይ። ምግቡ ይህን የመሰለ ምግብ አዘጋጅቻለሁ። ይህማ በጣም ይጣፍጥ አይደለም? አሪፍ ነው። በጣም ጥሩ ነው። ወይዘሮ በአምላክ በመጨረሻ ለልጆች አርሶ አደሮች በተለይም ለእናቶች የምታስተላልፈው መልእክት ምንድን ነው? በአካባቢያችን ለሚገኙ የአርሶ አደሮች በተለይም ለእናቶች የማስተላልፈው መልእክት ቀልቢ በቆሎን ፍርፍር የሚጥምና ሰውነት ገንቢ ለመሆኑና ባሳየሁት መጠንና ቅደም ተከተል መሰረት ያዘጋጁ እንዲመገቡ እመክራለሁ።
እሺ ለካፈልሽን መልካም ተመክሮ በልብ አመሰግናለሁ። በይደና እሺ በይደና ሁሉ ተመልካቾቻችን ይህን የአልሚ በቆሎ ፍርፍር አዘገጃጀት ያሳዩንን ወይዘሮ በአምላክ ወዳጀን እያመሰገን ሌሎች አርሶ አደሮች ወይዘሮ በአምላክ ወዳጀን ተሞክሮ በመውሰድ ፍርፍርን እንደ አንድ የምግብ አይነት በመውሰድ በየጊዜው በማዘጋጀት ቤተሰቦቻቸውን እንዲመግቡና የቤተሰቦቻቸውን ጤንነት እንዲጠብቁ መልእክቴን አስተላልፋለሁ።